ሰላም ሰላም ውድ አህማቱ ቤተሰቦች ለዛሬ ይጀላችሁ የመጣሁት ቆንጆ የቢዝነስ ሀሳብ ነው እሱም የዳቦ ቢዝነስ ስራ ነው የዳቦ ቢዝነስ ስራ እጅግ በጣም አዋጭ ከሚባሉ የቢዝነስ ስራዎች ውስጥ አንዱ ነው በውስጥ መስመር እንግዲህ ብዙዎቻችሁ እስኪ ስለ ዳቦ መረጃ ስራለን ባላችሁ መሰረት በስንት ብር መክፈት እንችላለን አዋጭነት ውስጥ እስኪሄት ነው ማሽኖቹን የት አካባቢ ነው የሚገኙት የሚለውን ሙሉ መረጃ እስከ ወቅታዊ ዋጋቸው ጭምር የማቀርብላችሁ ይሆናል ማለት ነው በቅድሚያ ለአህማቱብ አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ ነበር ከሆናችሁ ቪዲዮውን ላይክ ሼር ማድረግ እንዳትረሱት አህማቱብ ጠቃሚ የሆኑ የቢዝነስ ሀሳቦችን እንዲሁም የዋጋ ዝርዝሮችን የሚያቀርብ ዩቲብ ቻናል ነው በመጀመሪያ ወጫችንን እናያለን በመቀጠል ደግሞ ያወጣነው ወጪ በቀን ምን ያህል ተርፍ እናገኛለን የሚለውን የምናይ ይሆናል ማለት ነው በመጀመሪያ እንግዲህ ወጫችን የቤት ክራይ ነው መጀመሪያ የቤት ክራይ መከራየት ግድ ለናል ማለት ነው ባለሙያውን በጠየቁት መሰረት እንግዲህ የስራ ቦታችሁን ሌላ ቦታ የምትሸጡበትን ደግሞ ሌላ ቦታ በጣም ቆንጆ ነው ብሎኛል ምክንያቱም ሁለቱንም በአንድ የምታገኙበት ቦታ በጣም አናሳ ነው የስራ ቦታችሁንም እዛ አርጋችሁ እንዲሁም የምትሸጡትም እዛው ከሆነ እንደምታስቡት ላታገኙ ትችላላችሁ ባለኝ መሰረት ሁለት የቤት ክራይ በተከራዩ ቆንጆ ነው ማለት ነው አንደኛው ስራ መሰሩበት ወደ ውስጥ ላይ ገብታችሁ ስራ መትሰሩበት ማለት ነው ሁለተኛው ደግሞ እንዲሁ ቆንጆ ቦታ መርጣችሁ ስራችሁን የምትሸጡበት ማለት ነው ሁለቱንም እንግዲህ በሀያ በሀያ ሽብር ጭኑ ነው አስር ሽብር መስሪያ ቦታ በአስር ሽብር እንዲሁም የምትሸጡበት በአስር ሽብር በተከራዩ በሀያ ሽብር የቤት ክራይ መከራ ማለት ነው ሁለት ቦታ ስራውን እንግዲህ ቀስ በቀስ እያሳደጋችሁ ስትመጡ ብራንቻችሁን ማብዛት ትችላላችሁ ማለት ነው መግቢያው ላይ መውጫው ላይ እንዲሁም መሀል ሰው ፍሰት ባለበት አካባቢ ላይ ማድረግ ትችላላችሁ ማለት ነው ባለሙያውን በጠየቅኩት መሰረት ማለት ለሁለቶቹም ቤቶች ሀያ ሽብር ከተከራያችሁ ለሶስት ወር በትከፍሉ ስልሳ ሽብር ወጪ ይኖርባችኋል ማለት ነው የማሽኖቹን ዋጋ እስከ ወቅታዊ ዋጋቸው በምን አይነት ቆጣሪዎች ይሰራሉ የሚለውን የምና ይሆናል ያው የምሰራላችሁ መካከለኛ ዳቦ ቢዝነስ ስራ መስራት ለምትፈልጉ ነው ባለስድስት ባትራ የሚባለውን ማሽን ነው ዛሬ እንግዲህ የማስተዋወቃችሁ አገራችን ውስጥ እንግዲህ ሶስት አይነት ማሽኖች አሉ የዳቦ መካከሪያ ማሽን ማለት ነው ባለ ሶስት ባትራ የሚባል አለ ባለ አራት ባትራ አለ ባለ ስድስት ባትራ አለ እነዚህ እንግዲህ ሁላቸውንም ማሽኖች በ ማንኛውም ቆጣሪ የሚሰሩ ናቸው ማለት ነው ስሪ ፌዝ አያስፈልጋቸውም ማለት ነው በሲንግል ፌዝ መስራት የሚችሉ ናቸው ስለዚህ እነዚህ በጣም ተመራጭ ናቸው አንድ ሰው ለጀማሪ በጣም ቆንጆ ናቸው የሚባሉ ናቸው ከነዚህ በላይ ያሉት እነዚህ በላይ ያሉት ስሪ ያስፈልጋሉ በጣም አስቸጋሪ ናቸው ና ለመጀመሪያ በዚህ በመካከለኛው መጀመር ትችላላቸው ምን ያህል ማምረት ይችላሉ በቀን ምን ያህል ባትራዎቹ መያዝ ይችላሉ ዋጋቸው ስንት ነው የሚለውን ባለ 3 ባትራዎችንም ባለ 4 ባትራዎችንም ባለ 6 እስከ ወቅት አይዋጋቸው ጭምር የምና ይሆናል ማለት ነው እሺ ባለ ባትራዎች የሚባሉት እሺ ባለ ባትራዎች የሚባሉት 30 ኪሎ ግራም በአንድ ጊዜ ማብኳት የሚችል ማቆፈሻ ባለ አስር ባትራ የሚይዘው ሶስቱም በአጠቃላይ ዋጋቸው 260 ብር ነው እሺ በሁለተኝነት የምናየው ባለ አራት ባትራ መጋገሪያውን ነው ማብኪያው ሰላሳ ኪሎ ግራም ማብካት በ አንዴ ማብካት ይችላል በ አንዴ ሰላሳ ኪሎ ማብካት ይችላል ማኮፈሻው ሀያ ነው ሀያ ፓትራ ማኮፈስ ይችላል ማለት ነው ዋጋው ሁለት መቶ ሰማኒያ አምስት ሺብር ነው ማለት ነው ባለ አራት ፓትራው መጋገሪያው ማለት ነው በቀጣይ ደግሞ የምናየው ዛሬ የማቅርብላችሁ ይህ ባለስድስት ፓትራ የሚባለው ነው ማብኪያው ሰላሳ ኪሎ ባንዴ ማብካት ይችላል ማኮፈሻው ሀያ ፓትራ መያዝ ይችላል በስምንት ደቂቃ ውስጥ መቶ አምሳ ፍሬ ዳቦዎችን በአንዴ ማምረት ይችላል ይህ ባለ ስድስት ፓትራው ማለት ነው ባለ ሶስት ፓትራው ደግሞ እንግዲህ ሰባ አምስት ፍሬዎችን በአንዴ ማምረት የሚችለው በስምንት ደቂቃ ውስጥ ማለት ነው ይሄንኛው በጥፍ ይበልጧል ማለት ነው መቶ አምሳ ፍሬ ነው የሚያመርተው ማለት ነው በአ ስምንት ደቂቃ ውስጥ ዋጋው ሶስት መቶ ሀያ ሺ ብር ነው አሁን ያለው ወቅታዊ ማለት ነው በሀገራችን ውስጥ የሚሰሩት ማለት ነው ከውጭ ሀገር የሚመጡ አሉ ነገር ግን እነሱ ትንሽ ወረድ ይላሉ ሀምሳ ሺ ብር መቶ ምናምን ሺ ብሮች ናቸው እንግዲህ በጣም ወደድ ይላሉ እነሱ ስለዚህ በሀገራችን ውስጥ የሀገራችን ውስጥ የሚሰሩትን በተጠቀሙ ቆንጆ ነው ማለት ነው ዲ ባትራ መጋገሪያ መጋገሪያዎችን ነው ዛሬ የምናየው ማለት ነው ሀያ ሺ ብር ለሱ ታወጣላችሁ ነገር ግን አቅማችን አይችልም ካላችሁኝ ባለሶስት ፓትራዎችን ባለ ሶስት ባትራ መጋገሪያዎችን መጠቀም ትችላላችሁ እሱ ሁለት መቶ ስልሳ ብር ነው የአሁን ወቅታዊ ዋጋ ማለት ነው የት አካባቢ ነው የሚገኙ ስልክ ቁጥራቸውን ስ የሚለውን ቪዲዮ መጨረሻ ላይ የማስቀምጥላችሁ ይሆናል ማለት ነው አሁን ወጫችንን እንይ እንግዲህ ወጫችን ለቤት ክራይ ስልሳ ሽብር ከፍለናል እንዲሁም ባለስድስት ፓትራ የሚባለውን ሶስት መቶ ሀያ ሽብር አውጥተናል ማለት ነው ባለስድስት ባትራውን ነው ዛሬ የእኔ ያስኩላችሁ እኔ ቆንጆ እንግዲህ የሚባለው ባለስድስት ባትራውን ነው የኤሌክትሪክ መስመሮችን መዘርጊያዎችን እናያለን ወደ ከማሽኖች ጋር የምናገናኝንበት ብሬከር ምናምን ስለሚያስፈልገው አስር ሺ ብር ወጪ ያጠበቅባችኋል ማለት ነው በከታይ ደግሞ የዳቦ መያዣ ፕላስቲኮች ያስፈልጓችኋል እነሱም በአምስት ሺ ብር ትገዛላችሁ ማለት ነው የዳቦ ዲስፕሊ ያስፈልጋል እሱም በሀያ ሺ ብር ታሰራላችሁ ከውጭ ሀገር የሚመጡት እጅግ በጣም ውድ ናቸው እስከ ስልሳ ሽብር ናቸው አሁን ያለው ወቅታዊ ዋጋ በሀገር ውስጥ ግን የትኛውም ጋራጅ ቦታ በአልሙኒየም አድርገው ቆንጆ አድርገው ይሰሩታል ስለዚህ በሀያ ሽብር ማሰራት ትችላላችሁ ማለት ነው እሺ በቀጣይ የምናየው ዱቄት ነው ዱቄት ቢያንስ የአምሳ ሽብር ማመጣት አለብን አምሳ ሽብር የምናመጣው ከፋብሪካዎች ወይንም ከሸማቾች ከሆነ በጣም ይቅንስልናል። ስለዚህ ከፋብሪካዎች ወይንም ከሸማቾች ማምጣት አለባችሁ ማለት ነው አምሳ ሺ ብር ብታመጡ ከፋብሪካዎች ማለት ነው ሀያ ኩንታል ማምጣት ከ ፋብሪካዎች አምስት አምስት ሺ ብር ነው የሚወጣው ማለት ነው ነጋዴ እጅ ላይ ግን አምስት ሺህ አራት መቶ ብር አምስት ሺህ አምስት መቶ ብር ነው አሁን ያለው ወቅታዊ ዋጋ የሚሸጠው እንደ የዱቄቶቹ ቢለያይም ማለት ነው ስለዚህ ከፋብሪካዎች አንድ ጊዜ በዛርጋችሁ ብታመጡት ቆንጆ ነው ማለት ነው ከ ከሸማቾች ጋር እየተነጋግራችሁ ብታመጡት በጣም ቆንጆ ነው ማለት ነው እሺ እንግዲህ ለዳቦ ቤቶቹ ስቲከር እንዲሁም ባነሮችን ለአንዳንድ ማስዋቢያዎች መደርደሪያዎች ያስፈልጋሉ ከዲስፕሊው በመቀጠል ማለት ነው ስለዚህ ለሶ ሰላሳ ሽብር መመደብ አለባችሁ ማለት ነው ባለሙያውን በጠየቁት መሰረት ማለት ነው እንዲ ለመጀመሪያ እነዚህን አጠቃላይ ወጪዎቹን ካወጣችሁ በቂ ነው ማለት ነው አጠቃላይ ወጫችን ይመጣብን አራት መቶ ሰባ ይመጣልናል ማለት ነው እሺ እንግዲህ አራት መቶ ሰባ ሺ ብር አጠቃላይ ወጭ ካወጣን በኋላ ትርፋችንስ ምን ያህል ነው የሚለውን የምና ይሆናል ማለት ነው እሺ እንግዲህ አንድ ኩንታል ዱቄት ምን ያህል ዳቦዎችን ያወጣል የሚለውን በመጀመሪያ ልና ይግድላል ማለት ነው አንድ ሺህ አምስት መቶ ዳቦዎችን ማምረት ይችላል ማለት ነው አንድ ኩንታል ማለት ነው ባለ አምስት ብሮችን የሚሸጡትን አንድ ሺህ አምስት መቶ ዳቦችን ማምረት ይችላል ማለት ነው ይህ ማለት 1500 ሲባዛ ለ5 ብር ስታባዙት መቶ ብር አጠቃላይ ሽያጭ ይመጣል ማለት ነው ከአንድ ኩንታን ላይ እንግዲህ ተመልካቾቼ ይህ ንጹህ ትርፋችን ሳይሆን በሽያጭ ደረሳ በሽያጭ ደረጃ አንድ ኩንታል ሰባት ሺ አምስት መቶ ብር ያወጣልናል ማለት ነው ምክንያቱም አንድ ኩንታል አንድ ሺ አምስት መቶ ዳቦዎችን ማምረት ይችላል ባለ አምስት ብሮችን ማለት ነው እሺ እንግዲህ ሰባት ሺ አምስት መቶ ብር ከሸጥን አንድ ኩንታል ትርፋችን ስንት ነው የሚለውን ለማየት ያወጣናቸውን ወጪዎች በሙሉ ልንቀንስ ይገባል ማለት ነው በመጀመሪያ የምናገኘው አንድ ኩንታል ዱቄት በአምስት ሺ ብር ገዝተናል ከፋብሪካ ማለት ነው እሱን አምስት ሺህ ብር እንቀንሳለን እንዲሁም የቤት ክራይ ቅድም ያልኳቸው የሁለት ቤቶች የቤት ክራይ የተከራየ ነው አለ ሀያ ሺህ ብር ማለት ነው ሀያ ሺህ ሲካፈል ለአንድ ቀን ስናደገው ለሰላሳ ስናደገው ለአንድ ቀን ማለት ነው ስድስት መቶ ስልሳ ስድስት ብር ይመጣልናል ማለት ነው እሱንም እንቀንሳለን ማለት ነው እሺ በሁለተኝነት የምናየው ለኤሌክትሪክ ና ለውሃ ለአንድ ቀን ማለት ነው ለአንድ ቀን ማለት ለ ኤሌክትሪክ ና ውሀ ለአንድ ኩንታል ማለት ነው መቶ አምስት ብር ቢጨርስብን ትራንስፖርት ነው ትራንስፖርት እንግዲህ ከምንሰራበት ቦታ ላይ ወደምንሸጥበት ቦታ ላይ እንዲሁም ለተለያዩ ሱቆች ስናከፋፍል ትራንስፖርት ያስፈልግናል ለአንድ ኩንታል ቢያንስ አንድ መቶ አምሳ ብር ብንጨርስ ቢያወጣብን ቢፈጅብን በጣይ ደግሞ ለሰራተኛ ነው ለሰራተኛ ለአንድ ኩንታል ሁለት ሰራተኞች ቢኖሩ ሁለት መቶ ብር ብናወጣ አንዳንድ መቶ ብር ማለት ነው ቤኪንግ ፓውደር ና ጨው ለ ለአንድ ኩንታል ቢያንስ መቶ ብር ቢጨርስብን አጠቃላይ ወጪ ከ አንድ ኩንታል ላይ ስድስት ሺ ሁለት መቶ ስልሳ ስድስት ብር ወጭ አለበት ማለት ነው ቅድም የሸጥ ነው ሰባት ሺህ አምስት መቶ ብር ነበረ ስለዚህ ሰባት ሺ አምስት መቶ ሲቀነስ ስድስት ሺ ሁለት መቶ ስልሳ ስድስት ብር ስናደረገው አንድ ሺ ሁለት መቶ ሰላሳ አራት ብር ንጹህ ትርፍ እናገኛለን ማለት ነው ይህ አንድ ኩንታል ነው ኩንታን ላይ ትርፋችን በዚህ መልኩ ላን መስራት እንችላለን ማለት ነው እንግዲህ ተመልካቾቼ ቢያንስ ብራንቻችሁን እያሰፋችሁ ስትሰሩ እንዲሁም ለተለያዩ ሱቆች ለተለያዩ ሱቆች በየአካባቢው በየሰፈር ውስጥ ብታከፋፍሉ ቢያንስ በቀን ውስጥ በትንሹ አምስት ኩንታል መስራት ትችላላችሁ ማለት ነው አምስት ኩንታል ማለት በቀን ስድስት በቀን ስድስት ሺህ ንጹህ ትርፍ ማግኘት ትችላላችሁ ማለት ነው እንግዲህ ታታሪው ናችሁ ከሰራችሁ ይህን ትርፍ የማታገኙበት ምንም አይነት ምክንያት የለም ማለት ነው ባለሙያውን በጠየኩት መሰረት ባጠናሁት መሰረት ከዳቦዎችም የበለጠ ደግሞ ትርፉ የምናገኘው ጣፋጭ ነገሮች ላይ ነው ለምሳሌ ኬክ ነገሮች ላይ ለሰርግ ፕሮግራም ሊሆን ይችላል ለልደት ፕሮግራም ሊሆን ይችላል ለለት ፕሮግራሞች ሊሆን ይችላል ለተለያዩ ዝግጅቶች ሊሆን ይችላል እንዲሁም ኮኪሶችን ድፉ ዳቦዎችን የተለያዩ ሶፍት ዳቦዎችን በታቀርቡ እጅግ በጣም ትርፋችሁን የበለጠ ማሳደግ ትችላላችሁ ማለት ነው እንግዲህ ቢያንስ ባለሙያውን በጠየቁት መሰረት አምስት መቶ የሚሸጠው ኬክ ሁለት መቶ አምሳ ብር ብቻ ወጪ ይኖረዋል ብሎኝ ነው እንግዲህ የነገረኝ ይህ ማለት ትርፉ ግማሽ በግማሽ ነው ትርፋችሁ ማለት ነው ኬክ ቤቶች ቆንጆ አርኪ የምሰራላችሁ ይሆናል ስለ ጣፋጮች አሁን በደንብ መግባት አልፈለግም ነገር ግን ዳቦን እየሰራችሁ ጎን ለጎን ጣፋጭ ነገሮችን እንዲ ኬክ ነገሮችን ጣፋጭ ነገሮችን ብትሰሩ እጅግ በጣም ትርፋችሁን በደንብ ማሳደግ ትችላላችሁ ማለት ነው ማሽኖቹን የት አካባቢ ነው የምናገኘው ካላችሁኝ እነዚህ እንግዲህ አገራችን ላይ በሞደፊክ የሚሰሩት በጣም ቆንጆ ናቸው ተብሎ የሚታመንባቸው አገራችን ውስጥ ሀዋሳ ይገኛል ዘኪ ሀዋሳ ነው እንግዲህ የሚገኘው ሀዋሳ ነው የሚገኘው ስልክ ቁጥራቸውን እንግዲህ እስክሪኑ ላይ በምታዩት መልኩ አስቀምጭላችኋለሁኝ ከዚህ በዚህ መሰረት እየደወላችሁ ማንኛውም አይነት ባለ ሶስት ፓትራ መጋገሪያ እንዲሁም ባለ ፓትራ መጋገሪያ ባለ ስድስት ፓትራ መጋገሪያዎቹን ልክ በሰጠኋችሁ ዋጋ መሰረት በዚህ መልኩ ማውጣት ትችላላችሁ ማለት ነው ተመልካቾቼ እንግዲህ ይህን ስራ ታታሪ ሆናችሁ ከሰራተኞቻችሁ ጋር ቀና ብላችሁ የምትሰሩ ከሆነ እጅግ በጣም አዋጭ ቢዝነስ ስራ ነው ማለት ነው እና በዚህ ስራ ዘርፍ በተሰማሩ እጅግ በጣም ውጤታማ ትሆናላችሁ ማለት ነው በዚህ ስራ ዘርፍ መሰማራት የምትፈልጉ በሙሉ መልካም የስራ ዘመን ይሁላ ይሁንላችሁ መልካም የስራ ጊዜ ይሁንላችሁ እያልኩኝ የዛሬ ቪዲዮ ይህን ይመስላል በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛለኝ